በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ በተለያዩ ዘርፎች ላይ ተሰማርተው እየሰሩ የሚገኙ የመንግስት ሰራተኞች ደሞዛቸው እየዘገየ እንደሚከፈላቸው ለአብነትም የካቲት ወር አልተከፈለንም ሲሉ በአሻም በኩል ቅሬታቸውን ያሰሙት ባሳለፍነው ሳምንት መገባደጃ አርብ መጋቢት 6 2016 ዓ.ም ተመረተ ነበር። በወረዳው የገንደዋ ከተማ ሰራተኞች ደሞዝ እንደሚከፈላቸው አስተውሰው በገጠራማ አካባቢ የሚገኙ የመንግስት ሰራተኛ በመደበኛነት ደሞዝ ያገኛ አይደለም ማለታቸው አይዘነጋም። ይህ ያሻም ዘገባ ከተሰራጨ በኋላ ቀዳሜና ሁድን ጨምሮ እስከ ሰኞ መጋቢት 9 2016 ዓ.ም ተመረተ ባሉት ቀናት ወረዳው ለሁሉም ዘርፍ ሰራተኞች እንደከፈላቸው ላሻም አስተውቀዋል። ለምሳሌ እኔ ግብርና አለ የትምርቱም እንደዚህ የሌሎችም እንደዛው ነው ገብቷል። እናንተ ዜናውን ምን ዘገባውን ሰራችሁ? ከዛ በኋላ ያው ቅዳሜ ወደው እንትን አረገ እሁዱን ገብቶልን እንትን ብለናል። እነሱም የሆነ ላለመሳጣትና አንዳንዴ የቅንነት መጉደል ነው እንጂ ሁኔታዎች እኮ ያን ያለ ጥረት ኑሮም አይደለም። ግን ነገሩ ደግሞ እነሱ ሲጋለጥባቸው ቶሎ ብለው ያንን ለመሸፋፈን ብለው እና በእናንተ ትብብር እንትን አግኝቷል መፍትሄ አግኝቷል። ነገር እየሆን ሰሞኑን አገቡት ያው በጫና አግብተውታል። አሁን ተከፍሏል። አዎ የሁሉ ተከፍሏል። ተበዳድረን ፈልገን አምጥን ብለው ከፍለዋል። ማረጋገጥ ይቻላል። ዞሮ ዞሮ ይሄ ሂደት እየቀጠለ ነው ያለ ምን ጊዜም የኛ ቅሬታ በወቅቱ ተከፍሎ አውቅም በወቅቱ እንዲከፈል ነው እኛ የምንጠይቀው። ዘገባው በአረብ ተሰርቶ ቅዳሜ በአንድ ቀን ጋፕ ማለት ነው በአንድ ቀን ጋፕ ነው የገባለን። አሁን በባለፈው ትናንት ቅዳሜ ዕለት በሰባት እና እስከ ትናንት ባለው ገብቷለኝ ደሞዝ ጥሩ ነው። ያው ዞሮ ዞሮ መቼም ከመቅረት ማርፈድ ይሻላል እንደሚባለው ደሞዛችን አሁን መከፈሉ ጥሩ ነው። ነገር ግን ከአሁን በኋላ በጊዜው ስራ እንዳይስተጓጎል በሰዓቱ በጊዜው እንዲከፈለን ነው እኛ የምንፈልገው። ያውኑ ተከፍሎናል። ሰራተኞቹ በድጋሚ ወረዳውም ሆነ ዞኑ ደሞዝ ያለ ክስና ቅሬታ እንዲሁም የስራ መስተጓጎል ሳያጋጥም ያለበትን የገቢ አሰባሰብ በማሻሻል በሰዓቱ እንዲከፍላቸው አሳስበዋል። ሂደቱ ግን ቀጣይ ስለሚቀጥል ወደፊት የሚስተካከልብን መንገድ እንዲያመቻች ወረዳው እንድጠይቁን እንፈልጋለን። ወረዳው እንግዲህ ያለበትን ችግር ቶሎ ቀርፎ ግብር አልሰበሰብኩ ምናምን የሚለውን የራሱን ስህተት ወደ እኛ ከማድረግ ይልቅ እነሱ ማድረግ ያለባቸው በሰዓቱ እና የቅንነት ችግር ስላለባቸው እሱን ነገር እንዲቀርፉ ነው። ሁሌም በሰዓቱ በ30 ሁሌም በሰዓቱ እንዲገባለን እንጠይቃለን። ካሁን በኋላም ባለው ማለት ነው እኛ እንፈልግም በዚህ እንዲቀጥሉበት እናንተ ሞር ግፊት ብታደረጉበት ጥሩ ነው። አሁን ጊዜውን እየጠበቁ ኦን ታይም የመሆን ነገር እንዲቀጥሉ በዚህ እንዲቀጥሉበት ነው እናንተ አሁን የምትሉልን የምትነግሩልን። አሻም በዚሁ ጉዳይ በድጋሚ የምዕራብ ጎንደር ዞን ዋና አስተዳዳሪና የዞኑ ኮማንድ ፖስት ምክትል ሰብሳቢ የሆኑትን ቢክስ ወርቄን በወረዳው ለምን የመንግስት ሰራተኛው ደሞዝ ያለ ቅሬታና ስራ ማቆም በመደበኛነት መክፈል አልቻላችሁም ስትል አነጋግራለች። ዋና አስተዳዳሪው ለዚህ ጥያቄ ምላሽ አሉትን አብራርተው ላሻም እንደሚከተለው ነግረዋታል። ያው የሚዘግይበት ምክንያት የባጀትና የጥሬ ገንዘብ አለመመጣጠን ዋነኛው ምክንያት ይሄ ማለት አካባቢው ላይ ይሰበሰባል የሚባለው ገቢ አለ፣ በድጎማ ከክልል የሚመጣው ገንዘብ አለ በበጀት ተይዞ። ስለዚህ እነዚህ አለመጣጣም ከአካባቢው ላይ የምንሰበስበው ገቢ ወደኋላ ሲል በገቢ አሰባሰባችን ላይ ድክመት ሲፈጠር የተቀመጠው ባጀት አለ፣ ግን የጥሬ ገንዘብ እጥረት ይመጣል፣ የካሽ እጥረት ይመጣል። ያን ጊዜ ዝም ብለሽ ገንዘብ አይገኝም። ወይ ከክልል ተበድረሽ ነው ማለት ሰብስበን እንተካለን አሁን ከሚቀጥለው ባጀት እናተካካለን ተብሎ ነው። ከክልል ተለምኖ ነው ደግሞ ከዚህ ሰብስቦ ነው። ይሄ በሚሆንበት ጊዜ ክልልን በመጠየቅ አሁን ደግሞ እዚህ ተጨማሪ ገቢ ማህበረሰቡ ሰብስቦ ለመክፈል ጊዜ ገፋ ይላል ይወስዳል ማለት። ስለዚህ በዚህ መካከል የሚፈጠር የኢንተረስት ኮንፍሊክት የሚባለው አይነት ስሜት ስለሆነ በእነዚህ መካከል የሚፈጠር ስሜት። በዚህም ባሳለፍነው ሳምንት ሰራተኞቹ ያነሱት የደሞዝ ጥያቄ ቅሬታ ምላሽ እንዳገኘ መረጃው አለኝ ሲሉ መክፈላቸውን ተናግረዋል። አሁን ተከፍሏቸዋል። እንግዲህ ያለ መረጃ ተከፍሏቸዋል የሚል ነው። የቀረ ካለም በዚህ ሂደት በዚህ የሚታይ ስለሆነ በዚህ መካከል እነዚህን ጋፖች እየሞሉ የሚከፈል ይሆናል ማለት ነው። አሻም ከዞኑ አስተዳደር በተጨማሪ የመተማ ወረዳ አስተዳደርን አነጋግራ ለተነሳው የደሞዝ ቅሬታ በሁሉም የስራ ዘርፍ ስር ለሚገኙ የመንግስት ሰራተኞች ከፍለናል የሚል ምላሽን አሻም አግኝታለች። አሻም ከሁለት ወር በፊት በሰሜን ጎንደር ዞን የአድርቃይ ወረዳ መምህራን የደረጃ እድገት ደሞዝ እንዲሁም ከሳምንት በፊት የሰሜን ጎጃም ዞንና የጂማ ዩኒቨርሲቲ የጤና ማዕከል ባለሙያዎች የተጨማሪ ስራ ሰዓት ክፍያ የተፈጸመላቸው አለመሆኑን ስለመናገራቸው መዘገቡ ይታወሳል።